ዓለም ቅዱሱን እርኩስ እርኩሱን ቅዱስ ታረጋለች መሞት ላለበት ህይወትን ህይወት ለሚገባው ሞትን ትሰጣለች ክርስቶስ ሞተ ወደ መቃብር ወረደ ስለዚህ እነርሱ ሞቶም ይፈሩት ነበር ሞቶም ይጨነቁ ነበር መቃብሩን ያስጠብቁት ነበር ዛሬም ሞተንም እየተፈራን ነው ሞተንም ጠላት እየተሸበረ ነው ያው የተፈጠረው ነገር ፖሊስ መጣ ግቢ ውስጥ መምህር ምህረተአብን ጋብዘናቸው የጋበዛቸው ወጣቱና ወጣቱ አስተባበረ ከዛ በኋላ የደብሩን አስተዳዳሪ ያው ግድሳቸው መስቀል ስለነበረባቸው እሳቸውን አስፈቅደው ነው እንትን ያደረጉት እኔ ሰንበት ተማሪ ነኝ እና እሳቸውን አስፈቀዱ እሳቸው ደግሞ ያው ሙሉ ፈቃደኛ ሆኑ እንዲጋበዝ በቀደም የዚህ ልጆቹ ቀብርለት ነው መምህር ምህረተአብን ያገኘናቸው እዛ ቦታ ላይ ነው ወጣቶቹ የጋበዟቸው መተው በእኛ ደብር ቃለ እግዚአብሔር እንዲያስተምሩ ህዝቡ በቃለ እግዚአብሔር እንዲያነጹልን ብለው ነው የጋበዟቸው ይሻሉ ፈቃደኛ መሆናቸው ሲታወቅ ቀጥታ ለመምህር ምህረተአብ ፈቃደኛ ናቸው ብለው እዛው ተደዋውለው እንትን አደረጉ በዛ መሰረት ነው ሰጋል እንደጥ ከአስተዳደሩም ጋር ተነጋግረው ነው አስተዳደሩ ፈቅደው ነው የመጡት እና ወጣቱም ሰንበት ተማሪም ያው ጉጉት ስለነበረው እሳቸው መጥተው እዛ መድረክ ላይ ቃለ እግዚአብሔርን እንዲያስተምሩ ጉጉት ስለነበረው ሲጠብቅ ነበር አሁን ይሄ ፕሮግራም እየተጠበቀ ያለ እሳቸው እስከሚመጡ ድረስ መድረኩን በጸሎትም ሳይከፈት ምንም ሳይል ፖሊስ ግቢ ውስጥ መጣ የደንበል ጣቢያ አዛዥ ኢንስፔክተር ፍጹም ይባላል እሱ ከተወሰኑ ከ3 ነው 4 ፖሊሶች ጋር አብሮ መጣ ማን ነው ይሄን ፕሮግራም የፈቀደው አለ በአጋጣሚ እኛ ሰንበት ትምህርት ቤቱ በር ላይ ቆመን ነበር ማን የፈቀደው የሰንበት ትምህርት ቤት ልጆች ይታሉ አለ በአጋጣሚ የሰንበት ትምህርት ቤት አመራር 1-2 ልጆች ነበሩ እነሱን እኛም ባለንበት ማን ነው የፈቀደው አለ አይ ፈቃጁም ከልካይም የደብሩ አስተዳደር ነው አስተዳደሩ ናቸው የፈቀዱት ፕሮግራም ያዘጋጀነው የጠየቅነው እኛ ነን ሰንበት ትምህርት ቤቱና ወጣቱ ነው እሚል ነገር ነገሩት ነው አንድ ያናግሩኝ ብለው ውጪ ይዟቸው ወጣ ከዛ በዛ መሃል ውጪ እየተነጋገሩ እኛ አስተዳደሩን እሳቸውን ፈልጋን እንደዚህ ፖሊሶች መጥተው እየጠየቁ ነውና ያናግሯቸው እሚል ነገር ነገርናቸው ወደ እሳቸው መጡና ሜዳ ላይ ከመንነጋገር ግቢ የሰንበት ትምህርት ቤት ጽፈት ቤት አለ ፖሊሶችን መጀመሪያ አዛ አስተዳደሩ ቤት እንሂድና ተነጋገሩ ብለናቸው ነበር ግን ያንን መነጋገር አልፈልጉም እነሱ ወደዛ መሄዱ አንደኛ ዩኒፎርም ለብሰናል ህዝቡ ይረበሻል ህዝብ መጥቶ ነበር በዛ ሰዓት ገና ሳይጀመር ማለት ነው ህዝቡ ይረበሻል የሚል ነገር እንተናሉ እሺ ብለን እሳቸውን እዚህ ጽፈት ቤት የሰንበት ትምህርት ቤቱ ጽፈት ቤት እነሱ የገቡበት ቦታ ላይ ጠርተናቸው ነበር አስተዳደሩ ማለት ነው እነሱ በዛ ሰዓት ውጪ ወጥተው ነበር እና በዛ ሰዓት ልጆቹን ይዟቸው አንድ 5 ምናምን የሆኑ ልጆች ከግቢ ውጪ ይዟቸው ወጥተው ነበር ያው እዛ አንደኛ ምዕመናን እየገቡ ነበር ውስጥም ደግሞ ቅድም እንደነገርኩሽ ብዙ ምዕመናን ነበሩ እና እነሱ መሃል ያንን እነሱ መታየት ምስላል ፈለጉ ይመስለኛል ከግቢ ውጪ አጥር ስር ወጥተው መነጋገር ጀመሩ ወደ አስተዳደሩ ደግሞ የሰንበት ትምህርት ቤት ጽፈት ቤት ጋር መጡ እሳቸውን እዛ አስቀምጠን እኔ ወጥቼ መተዋል አባታችን ኑና ከ ደብሩ አስተዳዳሪ ጋር ተነጋገሩ አልኳቸው ስላቸው መግባት አልፈልጉም በቃ እዚህ ይምጡ ከፈለጉ አሉ እንጂ እኛ ዛ አንገባም ድጋሚ አሉ በቃ ያንን መልክ ይዤ መጥቼ ድጋሚ ለአባታችን እንትን አልኳቸው በቃ እኛ ወጣቱ ያናገረ ነው እርሶ እዚሁ ሆኑ ያለውን ነገር ተነጋግረን እንነግሮታለን አልናቸው ከሆነ ያው ውይይት ነበር ውጪ ላይ ማለት ነው ከበር ውጪ እና እዛ ያለውን ነገር ተነጋገሩ ያው ትክክል አይደለም የሚል ነው መጀመሪያ ምህረተአብ እዚህ መድረክ ላይ እንዳይወጣ አለ ፖሊስ ይሄንን ያለው ደግሞ ኢንስፔክተር ፍጹም ነው እንዴ ይሄ የቤተክርስቲያን ጉባኤ ነው ጉባኤን የመፍቀድ የመከልከል ፖሊስ ማንዴቱ የለውም እሚል ነገር ነው የነገርናቸው አልናቸውም ይሄን የቤተክርስቲያን ጉባኤ ነው እና በኋላ ምን እሚል ነገር አመጣ ደግሞ ከ24 ላይ በሞቱት ልጆች ዙሪያ ምንም አይነት ነገር እንዳይደረግ አለ እንዴ የማሰመጣለንኛ በቤተክርስቲያኑቱ ስርዓትና ቱፊት መሰረት የአረፈን ሰው ክርስትና ስሙን እየጠራች ታስባለች ቤተክርስቲያን ይሄ ደግሞ መብታችን ነው ይሄን ጥሩ ይሄንን አትጥሩ ይሄን አድርጉ አታድርጉ የማለት ፖሊስ መብት የለውም እሚል ነገር ከነበሩት ልጆች ነገሯቸው በአጋጣሚ ደግሞ እዛ ቦታ ላይ የቂርቆስ ክፍለ ከተማ የጠጣና እንትን አዛዥ የሚባለው ኮማንደር የሚባል መጥቶ ነበር ዋና አዛዡ ማለት እሱ ባለበት ነው እነሱ ሲያነሱ የነበረው ኢሹ ምንድነው በዚህ ወቅት ላይ የመሪዎች ስብሰባ እንዳለ ታቃላችሁ
እና በዚህ ወቅት ላይ እዚህ ቦታ ላይ እንዴት መረታብን ትጋብዛላችሁ ነው? ለምንድን ነው ሊጋበዝ የማይችልበት ምክንያት? እኛም ያልገባን ነገር ያ ነው። ከዚህ በፊት በነበሩ እንትኖች እንኳን አይደለም አንኮለን በዚህ በተረጋጋ እንትን ይቀርና ከዛ በፊት ልጆቹም የቀብሩ ጊዜ ምንም የተፈጠረ ነገር የለም። ምንም አይነት የጸጥታ ኃይል በሌለበት ነው። እኛ ወንድሞቻችን ያላግባብ ተገለዋል እነሱን ጸበርን። ከዛ በኋላም ደግሞ ህዝብ መመናኑ በተሰጠው መመሪያ ጸጥ ብሎ ወደየቤቱ ወደየሐዘን ቤቱ ይሄደው። ምንም የተደረገ ነገር የለም እና ብቻ ያው በአጠቃላይ ጥሩ ምልከታ የለውም። አብሶ ኢንስፔክተር ፍጹም ጥሩ ምልከታ የለውም ለወጣቱም ለሰንበት ተማሪም እዛ አካባቢ ላለ ነው ሰዎች በአጠቃላይ ለመመናኑ ምን ጥሩ ምልከታ ያለው አይመስለኝም በእኔ አመለካከት እና ትክክል አይደለም የሚል ነገር ነገር ነው። ያ ግን የፖሊስ አዛዡ ዋናው አዛዥ በቃ ምንም ነገር እንዳይፈጠር እናንተ ኃላፊነቱን ወሰዳለ እሺ ስማችንን አስመዝግበን ተለያየን። ከዛ በኋላም ያው መምህር መረታብ መጡ በሚገርም ሁኔታ ህዝቡን የእግዚአብሔርን ቃል አስተማሩልን። በጣም በሚገርም ሁኔታ ነው ፕሮግራሙ የነበረው። ህዝቡም በጣም ተደስቶ ተለያየን። በዚህ ሁኔታ ነው የተለያየነው ልሻሉ። የተወሰኑ የጸጥታ አካላቶች መጥተው ነበር። የክፍለ ከተማው የፖሊስ መምሪያ ኃላፊ የደንበል ጣቢያ መምሪያ ፖሊስ ኃላፊ ማለት ነው። ስለዚህ በፕሮግራሙ ላይ እንደዚህ አይነት ፕሮግራሞች ማለትም መምህር ምረታብ እንዴት ቀጠራችሁ? ሁለተኛ ነገር ደግሞ 24 አካባቢ ያረፉ ሰማይታት እዛው ተጣርቶ ባላለቀበት ሁኔታ ላይ እንዴት እንደዚህ አይነት ነገር ሰማይታት ማሰብ ይገባል? አይሆንም በሚል እንደዚህ አይነት ነገሮች ለምን ታስባላችሁ? ምን ነገር ነበር ይዘውት የመጡት? ያው እኛም በወቅቱ ልጆች ያናቆራችሁ ነበር ምን ሲደርስ ለድንገት ከኔ ጋር በተለያዩ ስራምት እንታወቅ ቀርቢያና ሰላም እንድነው ችግሩ ብለናቸዋል። ለምናናቸዋልም በሚደሻን በመንግስት ተሰራው ስታል ካጥቃም መንግስት ላይ ተሰራው ስታል ካየ ከመንግስት የነገገው መስክ ይሄንን ጋብዙ ከሬናት ጋብዙ ከሬናት ስሙ ከሬናት ስሙ ማለት እንደማይችሉ ነግረናቸዋል። ያው በወቅቱ የአፍሪካ ህብረት ስብሰባ ስለነበረ ከአፍሪካ ህብረት ስብሰባ ጋር እንደዚህ ያስተናግድ ወቅቱ ቢያልፍ ምናምን ብሏል። ይህን እኛ የአፍሪካ ህብረት ስብሰባ ምናምን አስበን አለ ቤተክርስቲያን አሁን ካለችበት ሁኔታ አንጻር እዛ አካባቢ ያሉትን ልጆች የትም ቦታ ይሙቱ እጅጋም ሆነ ሶማሌ፣ አማራ ክልልም ሆነ ጎንደርም ሆነ ጎጃም፣ ትግራይም ሆነ ኤርትራ ሰማታት እስከሞት ድረስ ሰማታትን የማሰብ ግዴታ አለብን። የእኛ ቤተክርስቲያን አያቴናት የትም ብትሰራ አቋማችን ይሄ ነው። ይህን ደግሞ የደብሩ አስተዳዳሪ ማስፈቀደ ነበር። እስከዛሬ ደብሩ ላይ የደብሩ አስተዳዳሪ አልፈቀደም እያሉ ነበር። እስከዛሬ ፖሊሶችን በተደጋጋሚ የሚከለክሉት የነበረው ማለት ነው መራግሎች ስናስብ አሁን ግን የደብሩን አስተዳዳሪ አናግረን እንደውም እኛ ብለናቸዋል ከእኛ ጋር መነጋገር አይጠበቅባቸው እኛን ማናገርም አችልም። የደብሩ አስተዳዳሪ አሉ እሳቸው በድንገት ሰንበት ቤት ቢሮ እየጠበቋችሁ ነው እዛኛ ቢሮ አልፋችሁ ከምትሄዱ የሰንበት ቤት ቢሮ ሄዳችሁ ማናገር ትችላላችሁ ብለን እንትናናቸው። እነሱም አይ በዚህ አይነት ነገር ከመጣ ኃላፊነት ምናምን አሉ ምንም ችግር የለውም ህዝቡ ላይ እኛም ብሎ እምነት ስላለን ምንም አይነት ኃላፊነት አይወስድም ብለን ሶስት ልጆች በዋነኝነት እኔ የወጣቶች ተወካይ ሲሳይ የሚባል ልጅ እና የሰንበትም ስራ አመራር ውሸት የሚባል ልጅ ሶስታችን ኃላፊነት ውሳናቸዋለን። እኛ ምንም ችግር የለበትም ኃላፊነት ለመውሰድ ዝግጁ ነን። ግን አሁንም ደግሞ እንድንናገር የምንፈልገው ማንም መጥቶ ከሌስበክ ከሌ አይነት ትምህርት ይማር ማለት አይችልም። እኛ በራሳችን የምንኛው ብለናል። መጨረሻ ላይ እንደውም የደቡር አስተዳዳሪ ጸሎት መርሃ ግብሩ ካለቀ በኋላ ወጥተው አናግሯቸው እሳቸውም የነገሯቸው ይህን ደውሉን እንደማራው ነኝ አስተዳዳሪ ነኝ። ስለዚህ እኔ ፈቅጃለሁ በራገሩን እኔ ማቆም በራገሩን ስለዚህ ነገር ይሄ ነው መስዋዕቻት ያን ምንም እግዚአብሔር ይስጥ ኦርቶዶክስ ሰላም ነው የሚሰርቀው በሰላም ተረሳለ በሰላም ወጥተን ይደናል ያለው ነገር ይሄ ነው። እሺ አመሰግናለሁ። ማስተላለፍ የምትፈልገው መልእክት አለ? እና ማስተላለፍ የምፈልገው ነገር ይሄ እንዲያነጽ ጉባኤ ስትደረጉ ቤተክርስቲያን አውቀው ቤተክርስቲያን ፈቃው ነው የሚያደረገች ያለችው። ስለዚህ ያን ነገር ሲመጣ ማንንም ወጣታ ነው ለምባካ እንደተገኘ ምን እንደ ቤተክርስቲያን አራቶች አሉ። የጋ ካላስ ቆሮ ቤተክርስቲያን በጋይ መንገር ማናገሩት። ሁለተኛ ቤተክርስቲያን አሁን ላይ የደረሰባት ያለው ነገር ቤተክርስቲያን እኮ ሀገር ሀገርም በላይ ዓለም አቀፍ ናት ኩለንታይት ነው የትም ቦታ አትችልም። ስለዚህ በቤተክርስቲያን ላይ መንግስት ካልካ አይገባ ቢሚው መርስ ካለ ድረስ በጣም በተደጋጋሚ ጊዜ ታቦተ እግዚአብሔር ሲወጣ በዚህ ግቡ በዚህ ግቡ በዚህ ቆሙ በዚህ ውጡ እንዲያረት መዝሙር ባዘምሩ እንዲያረት ጥቅሶች ባትይዙ በጣም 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 ብዙ በዝተዋል። እንዲያረት ጥቅሶች ባትይዙ እንዲያረት ነገሮች ለእኛ የምንይዘውን ጥቅስም የምናስተላልፈውን መልዕክት እናውቀዋለን። ቤተክርስቲያን ይዛ አደባባይ ስንወጣ በየቤተክርስቲያናችን የምንሰብከው ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቀጥተኛ መሆኗን ሌላ አልተናገርም።
ስለዚህ እነዚህ አይነት ነገር የሚመለከታቸው ከላይ ጀምሮ የመንግስት አካላት እነዚህ አይነት ነገሮችን በቤተክርስቲያን ላይ እያደረሱ ያሉ ይቻላል ያስቆም መልካም እኛ እዛ ጋር በተፈጠረው ነገር ቤተክርስቲያን ኃላፊነት ወስዳት ቤተክርስቲያን እኮ መዋቅር አላት ህጋዊ መዋቅር አላት ወደፊት መጥቶ እዛ ጋር ወጣቶችን ከመግደል ይልቅ ቤተክርስቲያን መዋቅር አላት ለዚህ መንገድ የተሰየመ ታላቅ አባት ቅዱስ ፓትርያርክ አለ ባለ ቤተክርስቲያን ቅዱስ ላይ ሰየመችው ሄዶ እነሱን ማናገር ስጋትም ከሆነ የቤተክርስቲያን ደግሞ ህገወጥ ቤትም ሀገር ላይ የቤተክርስቲያን ህገወጥ የሰማይታት ህገወጥ ያለው ማንም ኑር ማንም የገደለ ሰው እንጀረኛ ይህንን ያዘዙ ሰዎች በህግም በምንም ጠየቁ ይፈልጋል እነዛን ደግሞ ማሰብ የእኛ ፋንታ እስጢፋኖስ በክፍለ ከተማ ቤተክርስቲያን አትከፋፈልም ቤተክርስቲያን አያችላል በአለም አቀፍ ለምሳሌ ቅዱስ እስጢፋኖስ እኮ አዲስ አበባ ላይ አለ ሞቶ ኢየሩሳሌም ይከሰሉ ስለዚህ እንደዚህ አይነት ሀሳቦች ከመንግስት አካባቢ መቀበል የለባቸው ቤተክርስቲያን ጋር ራሷ የምታስተምረው ትምህርት አለ ራሷ የምትሄደው ይህንን ከማድረግ ይልቅ መገናኛ በየታክሲ ፌርባታ እንደ ችርቻሮ ልብስ ሰውን የሚያጨናንቁትን ለምን ማስቆም አይችሉም እና ሀገር መስርታ ሀገር ሰርታ ሀገር ጠብቃ ዳር ለምታስከብራለ ቆየች ቤተክርስቲያን እንዲህ አይነት ነገሮች አይገባትም ነው የምለው እኛም እያለን ያለ ነው በፍቅር በሰላም እናድርግ በሰላም እኛ አምላካችንም ሞትን ያሸነፈው ግን ሞትን አሸነፈው ጉባኤ የነበረን እኛ ልዩ መመሪያን ምልክት ማነው ምክንያት በማድረግ ሰመናን ምክንያት አድርገን ጉባኤ አዘጋጅተን ነበር ካና ጉባኤ በዚያ ላይ ሁለት መምህራን ተጋብዘዋል መምህር አላሸደመቀ ክፍል አንድ አስተምረዋል ክፍል ሁለት ደግሞ መምህር መረታ አሰፋ ነበሩ አስተምረው በሰላም ጉባኤው ተጠናቆ እጅግ መልካም መልካም ጉባኤ አከናውነናል ፖሊሱ ምንድነው ከጸጥታ አንጻር ስብሰባውም የአፍሪካ ስብሰባ አካባቢው መንገድ ስለሆነ መተላለፊያ ስለሆነ የጸጥታ ጉዳይ ስጋት አለብን ብለው መጥተው የጣቢያው አዛዥ ዋና ኢንስፔክተር ፍጹምና የክፍለ ከተማ ፖሊስ መምሪያ ኮማንደር ወልደ ሰማይት መጥተው ተነጋግረን ከኔ ጋራ ተግባብተን ነው የተለያየ ነው ግጭት ቀስቃሽ የሆነ መልእክቶች እንዳይተላለፉ የእግዚአብሔር ቃል ግን እንዲሰበክ አንድም ተሰቃይ ነው በተለየ ክፍለ ከተማ ፖሊስ መምሪያ ኃላፊ ሰውን ሀሳብ የሚረዱና መልካም እጅግ መልካም ሰው ናቸው ኮማንደር ወልደ ሰማይት ማለት እንግዲህ ከኔ በፊት ከወጣቶቹ ጋር አንዳንድ ነገር ተነጋግረዋል ከጣቢው አዛዥ ጋራ ከዋና ኢንስፔክተር ፍጹም ጋራ ምረታብ ጉባኤ እንዳሰጡት አሉን ነው የሚሉት ልጆቹ እኔ ስወጣ ግን ይህንን ሀሳብ አላቀረቡልኝም እኔ ስመርስ ደርስ እኔ ውስጥ ነበርኩኝ ከኔ ጋራ ግን የተግባባ ነው ካለ እግዚአብሔር ብቻ የቤተ ክርስቲያኒቱን መልእክት ብቻ አስተላልፎ እንዲሄድ ምረታብ አሰፋ ወቅታዊ የሆኑ ጉዳዮችን መንግስትንና ህዝብን የሚያጋጭው ነገሮች መልእክቶች ባይተላለፉ የሚል ሀሳብ አንስተዋል ያንን ነገር ተስማምተንና ተወያይተን ሊደረግ የሚገባውን ሊተላለፍ የሚገባውን የእግዚአብሔርን ቃል የቤተ ክርስቲያኒቱን መልእክት አስተላልፈው አስተምረው ሄደዋል በዚህም ተግባብተን ኃላፊነቱን እኔ ወስጄ ለሚፈጠረው ችግርና ለሚመጣው ማንኛውም ከቤተ ክህነትም ከአዲስ አበባ ሀገረ ስብከትም ዋና ስራ አስኪያጅ ደውለውልኝ ኃላፊነቱን እኔ ወስጄ ጉባኤው ተከናውኗል። አለማዊነትን የአለማዊ ለምሳሌ የከተማ ሹም አዛዥ ወታደሩን ባለግርማ ሞገስ ያረግና ካህኑን ምንም ዋጋ የሌለው የማይፈራ እንዲሆን ያደርጋል። ዓለም ቅዱሱን እርኩስ እርኩሱን ቅዱስ ታረጋለች። መሞት ላለበት ህይወትን ህይወት ለሚገባው ሞትን ትሰጣለች። ክርስቶስ ሞተ ወደ መቃብር ወረደ። ስለዚህ እነርሱ ሞቶም ይፈሩት ነበር፣ ሞቶም ይጨነቁ ነበር፣ መቃብሩን ያስጠብቁት ነበር። ዛሬም ሞተንም እየተፈራን ነው። ሞተንም ጠላት እየተሸበረ ነው። ወገኖቼ እኛ ራሳችን የምንነቀውን ያህል ጠላት አይንቀንም። እኛ ለራሳችን የሰጠነውን ዝቅተኛ ግምት ያህል ጠላት አይሰጠንም። ጠላት አተልቆ ነው የሚያየው። ጠላት ዛሬን ሳይሆን ጠላት ፍጻሜን እያየ ይዋጋል። ድግሳችንን ያውቃል። የተደገሰልንን እግዚአብሔር ምን እንዳዘጋጀልን ምን እንደደገሰልን ያውቃል። ድግሱ ቀድሞ ለሰይጣን ሸጥቶታል። ስለሸጠተው እየመጣ በመከራ በኩል በማሰብ በመግደል በማሰቃየት
ድግሳችን ጋር እንዳንደርስ መንገድ ይዘጋል። ድግስ እንዳልናውቀን ዲያብሎስን በጾም በጸሎት በዝማሬ ድል ያደረግ እናልፋለን። ክብር ለመድኃኔዓለም ይሁን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።